ወይዘሮ የሺ ዘመነ በቦሌ ክፍለ ከተማ ወረዳ 01 መኖሪያ ቦታቸው ነው። ወይዘሮዋ በከተማ ውበትና መናፈሻ ውስጥ ሰራተኛ ሲሆኑ የወር ገቢያቸው የሶስት ልጆቻቸውን ቀለብ ችላ ህይወትን ለመግፋት አትበቃምና ኑሮን ለማሸነፍ የሚያገኙትን ስራ ሁሉ በተጨማሪነት ይሰራሉ። ውበትና መናፈሻ ነው የምሰራው። ደሞዜ 1500 ነው። ከዛ ደግሞ ልብስ እያጠብኩ ምን እያልኩኝ ተዳደራለሁ። ስራ የያዘ ልጅ የለኝም። ስራ አልያዝም። ያችን ለሆዳችንም አትበቃል። ሌላ እያረኩ ያው እዚህ ደርሻለሁ። ታዲያ ለቀለበ የማትበቃው የወር ገቢያቸው አልፋ ተርፋ ክረምትን ስቃይ ለሆነባቸው መኖሪያ ቤታቸው ማደሻነት የማትታሰብ ሆና ለዘመናት ቆይቷል። አሁን ላይ በክፍለ ከተማውና በወረዳው አስተባባሪነት በበጎ ፈቃደኛ ቤታቸው ሊታደስ በመሆኑ ደስታቸውን እንዲህ ይገልጻሉ። ያፈሳን በዚያ ያፈሳን እቃ እየደቀነ ምን እያልን እንኖራለን። በቃ እንኖራለን እንግዲህ አሜን እያሉ እየተቀበልኩኝ አሁን ደግሞ እንግዲህ አልሞከሩም። የለኝማ ብር የለኝማ። 1500 ለሆዳችንም አልበቃችን እንኳን ይሄን ልሰራ። መረዳዳት፣ መተሳሰብ ድሮም የኢትዮጵያዊ ባህል ነው የሚሉት በበጎ ፈቃድ የወይዘሮ የሺን መኖሪያ ቤት የሚያሰሩት የመድን ዘርፍ ባለሙያ የሆኑት አቶ ተላይነህ አዱኛ አንዳችን ለአንዳችን የዜግነት ግዴታችንን መወጣት አለብን ይላሉ። ሌላው ህዝብ በሚያለቅስበት ጊዜ ሌላው የሚስቅበት ሁኔታ የለም እና ሰው ነው። ሰው መሆኑ መገኘት ብቻ በቂ ነው እና ሰው የሆነ ሰው ሁሉ ከሰው ጋር አብሮ መኖር መቻል አለበት እና ሰዎች ነን እኛ ኢትዮጵያውያን። ደግሞ ድሮም ባህላችንም የሚፈቅደው ነው ይሄ። ተባብረን ነው እንደአሁኑ ጊዜ አይደለም። ድሮ ማነህ ማነሽ አይባልም። ሁላችንም ባለንበት ቦታ በተገኘንበት ቦታ በሃይማኖት በዘር ሳንከፋፈል ተረዳርተን ነው የምንኖረው። ይህ አሁን የመጣ ነገር አይደለም። በቦሌ ክፍለ ከተማ የክረምት በጎ ፈቃድ መርሃ ግብር በቤት እድሳት መጀመሩን የገለጹት የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው በዘንድሮ ክረምትም 300 የአቅመ ደካማ ቤቶችን ለማደስ እቅድ ተይዞ ወደ ስራ መገባቱን ይናገራሉ። ከ300 በላይ ቤቶች የምናስጀምርበት ቀን ነው። በተለይም ክረምቱ ሳይገባ ቤቶች ቀደም ብለው ተሰርተው እናቶች ማረፍ ስላለባቸው ወደ ስራ የገባንበት መንገድ ነው ያለው። ትልቁ ነገር አለናችሁ የሚለውን በተግባር በአፍ ብቻ ሳይሆን በተግባር የምናሳይበት፣ ችግረኞችን ከችግር የምናወጣበት፣ በተቻለ ጥሩ ህይወት እንዲኖሩ ባላቸው እድሜ ደስተኛ ሆነው እናቶች በተለይ አቅመ ደካማ በጣም እድሜያቸው የሚሄደ የሚያሳዝኑ በጣም ብዙ እዚህ ውስጥ የለየናቸው አሉ። እነሱን ከምንም ከየትኛውም ጊዜ በላይ ደርሰንላቸው አቅም የምንሆንባቸው ጊዜና ሰዓት ነው። በጎ ፈቃደኞችን ባለሀብቶችን በማስተባበር በሚሰራው የበጎ ፈቃድ ስራም በአነስተኛ የኑሮ ደረጃ ላይ ለሚገኙ የህብረተሰብ ክፍሎች የኑሮ ጫናቸውን ለመቀነስ የተለያዩ ድጋፎች መደረጋቸውንም ስራ አስፈጻሚዋ ገልጸዋል። እጅ ወዳፍ የሚኖሩ ዜጎችን ከ41,000 በላይ ለይተናል። ለስድስት ወር ነው የሚቆየው። እስካሁን ድረስ ፋሲካ በዓልን የተለያዩ ክብረ በዓላቶችን ማዕከል አድርገን የደገፍነው ወደ 34,000 የሚሆኑ ደግፈናል። ቀጣይ ይሄ ለስድስት ወር የሚቀጥል ስለሆነ የሚቀጥለውም ሳምንት እንደዛ እያልን መርሃ ግብሩ የሚቀጥል ይሆናል ማለት ነው። የቦሌ ክፍለ ከተማ በ2013 ዓ.ም 200 የአቅመ ደካማ ቤቶችን በበጎ ፈቃደኞች በማደስ ለነዋሪዎቹ ማስረከቡን ከክፍለ ከተማው ያገኘነው መረጃ ይጠቁማል።